ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? ካናዳ እጅግ በጣም ብዙ ስኮላርሽፖችን እያወጣች ነው። ለእናንተ ተስማሚ ነው የሚለውን አይተን እያወጣን ስለምንገኝ ትከታተሉን ዘንድ ስንጋብዛችሁ ሰብስክራይብ፣ ላይክ እና ሼር ማድረጋችሁን እንዳትዘነጉ በመጠቆም ጭምር ነው። አፕሪል 15/2024 አንደርግራጁዌት እና ማስተርስ ፕሮግራም ፓርሻሊ ፈንድ ያወጣውን የዩኒቨርሲቲ ኦፍ ፓርሴሪ ቫሊ ካናዳ ላይ የሚገኝ ነው። ለኢንተርናሽናል ተማሪዎች ያወጣው ይህ ስኮላርሽፕ አማውንቱ እስከ 20,000 የካናዳ ደላ ፐር የር ደግሞ 4 ዓመታትን እያንዳንዱን 5,000 የካናዳ ዶላር የሚሰጣችሁ ሲሆን ኤሊጂብል ክራይቴሪያ አለው። ኤሊጂብል ክራይቴሪያውንም ከዚህ እንደሚከተለው እናቀርብላችኋለን ማለት ነው። ትከታተሉ ዘንድ ድጋሚ ጠየቅን። ሶ የካናዳ ገቨርንመንት ያወጣው የዩኒቨርሲቲ ፓሪስ ቫሊ UFV በመባል የሚታወቀው በሌቭል ዲግሪ ፕሮግራሞችን አውጥቷል ማለት ነው። ስለዚህ አዋርድ ነምበር ኦፍ አዋርዱ ስፔሲፋይ አድርጓል። ይህ ማለት 45 ሰዎች የሚሰጥ ሲሆን ለኢንተርናሽናል ተማሪዎች በሙሉ የሚሰጥ ነው ማለት ነው። ቤኔፊቱ ቅድም እንደገለጽኩላችሁ ወደ 20,000 የሚደርስ በየአመቱ 5,000 ፐር የር የኢንተርናሽናል ኤክሰለንት ኢንትራንስ ከሆናችሁ ማለት ነው። ሪጂናል ኢንትራንስ ደግሞ ነምበር ኦፍ አዋርዱ 30 ሲሆን 5,000 በየአመቱ ይሰጣል። ይህም ሳመር ላይ ነው ማለት ነው። 5,000 የብሪቲሽ ኮሎምቢያ አለ ማለት ነው። ሶ ሊስት ኦፍ አቬለብል ዩኒቨርሲቲዎች አሉ። ባችለር ኦፍ አግሪካልቸር አለ፣ ፕሮግራሞች አሉ፣ አሶሲሽን አርት፣ ፋይን አርት፣ ቲያትሪካል ዲፕሎማ፣ ግራፊክስ እና ዲዛይን 30 የሚደርሱ ዲፓርትመንቶችን አውጥቷል ማለት ነው። ስለዚህ እናንተ የምትፈልጉትን ዲፓርትመንት በመምረጥ አፕላይ ማድረግ ትችላላችሁ ማለት ነው። ሶ ኤሊጂብል ክራይቴሪያውን ስንመለከት ኢንተርናሽናል ኤክሰለንት የሆናችሁ ተማሪዎች መሆን አለባችሁ። ይህም ኢንተርናሽናል ኤክሰለንሲን ኪሙሌቲቭ ጂፒያችሁ 3.75 መሆን ይጠበቅበታል። በነገራችን ላይ ተማሪዎች የመጀመሪያ ተማሪዎች በፖይንት አይደለም ፐርሰንት ስለሆነ ያ ፐርሰንት ኮንቨርት ይደረጋል። ከዚህ በፊትም በተደጋጋሚ ገልጬዋለሁ። ኮንቨርት የሚያደርግ ካለ የትምህርት ሚኒስቴር ህጋዊ እውቅና የሰጠው እዛው ትምህርት ሚኒስቴር የሾመው ቦታውን ጠይቃችሁ ኮንቨርት ማድረግ ይጠበቅባችኋል ማለት ነው። ሶ ግሬድ ፖይንታችሁ እንደዛ ይጠይቃል። ኢንተርናሽናል ኦሪጂናል የምታመለክቱ ከሆነ ስሪ ፖይንት ይጠይቃል ማለት ነው። ስለዚህ የብሪቲሽ ኮሎምቢያ ከሆነም እንደዛ ስሪ ፖይንት መሆን አለበት። ፕላስ ብሪቲሽ ኮሎምቢያ ለየት የሚያደርገው ዩኒቨርሲቲ ገብታችሁ 1 ዓመታትን የተማራችሁ ኦር ደግሞ ዩኒቨርሲቲ ባትገቡም 12 ክሬዲት አወር 12 ኮርሶችን ወስዳችሁ ያቆማችሁን ብትሆኑ ከንቨርሴት አድርግ ይቀበላል የሚለው ወጥቷል። አፕሪል 15/2024 ማጠናቀቂያ ጊዜ ሲሆን አቬለብል የሆኑ ፕሮግራሞች ቅድም እንደገለጽኩላቸው ወጥቷል ማለት ነው። ስታመለክቱ የስተዲ ኦፍ አፕላይ ግራጁዌሽን ይራችሁ እና ሪሰንት ግራጁዌት የሆናችሁ ማመልከት ትችላላችሁ ማለት ነው። ነምበር ኦፍ ፐር ይር አለ፣ 15 ሰመሮችን እና 15 ፎሎች አሉ። ሶ አፕሊካንት በሙሉ ከዴድላይኑ በፊት ታመለክቱ ዘንድ ስንጋብዛችሁ እንዴት ነው ማመልከት የምችለው ወይም ደግሞ የማመልከቻ ሪኳየርመንቱ ምንድን ነው የሚለውን ከዚህ እንደሚከተለው አብረን እናየዋለን ማለት ነው። ሶ ይህን ስኮላርሽፕ በምታመለክቱበት ጊዜ የመጀመሪያ ማድረግ ነበር ይጠበቅባቸዋል ማለት ነው። አፕሎድ ዩር ኤጀንሲ ዲቴል ሰሚት ዩር ኤጀንሲ ኮሚሽን ይላል። ስለዚህ ይሄ በኤጀንሲ በኩል የምታመለክቱ ከሆነ ማለት ነው ኒው ኤጀንት ናችሁ እናንተ ሬጅስተር ታደርጋላችሁ ማለት ነው። አፕሊኬሽን ኢንተርናሽናል ኢሲሮ መስቲቢ ስሩ ዘ ኤጁኬሽናል ፕላን ቢሲ የሚላለ በዛ በኩል ግዴታ ማመልከት ይጠበቅባቸዋል ማለት ነው። ይህ የኤዱኬሽናል ስሩ ፕላነር ቢሲ ማለት ምን ማለት ነው የሚለውን ፎር ሞር ኢንፎርሜሽን ዌብሳይታችንን ጎብኙ ስለሚል እሱን አብረን እንመለከታለን ማለት ነው። ሶ በነገራችን ላይ ብዙ ጊዜ ኤጀንሲዎች ያመለክቱላችሁና ያመለከቱበትን ፊ ይቀበሏቸዋል። ከዛ በኋላ ግን ያው እናንተ በዚህም በዛም ብላችሁ ቤተሰብ አስቸግራችሁ የከፈላችሁትን ብር ኤክስፔክት የምታደርጉት 100% እንደሚደርሳችሁ ነው። ስኮላርሽፑ ግን እንደዛ አይደለም። ስኮላርሽፕ ኮምፒቲሽን እስከሆነ ድረስ የትምህርት ውጤታችሁ ያላችሁ ባክግራውንድ እና የጻፋችሁ ጽሁፍ የዶኩመንታችሁ ጥራት ስ ደግሞ የተወሰነ ቻንስ ይጠይቃል። ሶ ያ ተደማምሮ ስለሆነ ምንም የሚሰጣችሁ ምንም የሚያደርግላችሁ ነገር የለም እና በራሳችሁ ብትሞክሩ ነው እንደኔ የምለው። ሶ ይሄንን አብረን እንሞላለን። ዩዘር ኔም፣ ፓስወርድ፣ ኮንፊርም ኢሜል አድሬስ፣ ኮንፊርም ኢሜል አድሬስ፣ ሴኪሪቲ ኮሽን እና ኩዌሽን ይጠይቃቸዋል ማለት ነው። ሶ አብረን እንሞላዋለን ይሄንን። እንግዲህ እንደምትመለከቱት እኔ ሬጅስተር አድርጌያለሁ። ስለዚህ አፕሊኬሽን ኢንተርናሽናል ስቱደንት በዚህ በኩል ማለፍ አለበት። ኢንክሉዲንግ ስቱደንት ቼንጅ
كرنت ستودنت منامنا ويب سايتون تملكتو يلال سو ويب سايتون عبرنا نملكتالو ويب سايتون سنملكت ابلكيشن فور ادمشن يلال معناتنا ابلاي لماعرج من لماعرج ايهنن ريجستر كادركون بوالا ساين اب فور ادوكيشنال بي سي اكاونت لوجين ميلالن سلازي كومبليت متارغوتن ريفيو سبميشن ابلكيشن كومبليت ميلون ይመጣላችኋል ማለት ነው ሶ እኔ እዚህ ጋር እንደምትመለከቱት ኦሬዲ ጨርሼ ነው ይሄው ዩዘር ኔም አለ ሎጋው ታርጊ ለኛ ቀደተ እንትን ያሉት በሙሉ ሞላሁኝ ኢሜል አድሬስ አስገባሁኝ ከዛ በኋላ ወደ ኢንተርናሽናል እንትኑ መራይ ማለት ነው ሶ እናንተም ወደዚህ እንትን ለማለት በሙሉ መሙላት ይተበቀባችኋል ሁሉንም የምትጠየቁትን በሙሉ ማለት ነው ፈራፕስ ኢሜል አድሬሳችሁ ላይ የመጣ ነገርም ካለ ቼክ ማድረጉ አይከፋም ሶ ኢሜል አድሬሳችሁ ላይም ቼክ ማድረግ ይተበቀባችኋል ይሄንን እስከዛ አብረን እስኪ ከፍተው ድረስ አብረን እና ያለ ማለት ነው እንደነገርኳችሁ እዚህ ጋር እንደምትመለከቱት መጥቷል በቃ ማለት እንትኑን ይሄውላችሁ አፕሊኬሽን የዩሲ ሴንተር ልኮልኛል ማለት ነው ሶ እዚህ ጋር ያለው ነገር ታውታላችሁ እያንዳንዱን አፕላይ በመታረጉበት ጊዜ ኢሜይላችሁ ላይ ይመጣል እኔም በተደጋጋሚ ኢሜይል ጣት አለበት ኢሜይል ቼክ አለባችሁ ምለው ለዛ ነው ስለዚህ አፕሊኬሽን ፎር ሞር ኢንፎርሜሽን ሎጊን ለማድረግ ይሄንን አድርጉ ይላል እና እናንተ ማድረግ የሚጠበቅባችሁ ያው በትክክለኛው ሞልታችሁ ኢሜይላችሁን ቼክ ማድረግ ነው ማለት ነው እንግዲህ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ይህን ይመስላል የሚኖራችሁ ማንኛውም ሐሳብ አስተያየት ጥቆማ የቴሌግራም ቻናላችን ክፍት ነው እንዲሁም ኮሜንት ቦክስ ላይም እንዲሁ መጻፍ ትችላላችሁ ማለት ነው በነገራችን ላይ አንዳንድ ዩኒቨርሲቲዎች የካናዳ ዩኒቨርሲቲዎች ላንጉዌጅ ኮንቲ ጠይቃሉ ማለት ነው በቀጣይ አፈላልገን የላንጉዌጅ ስኮላርሺፕ እናመጣለን ላይክ ፍሪ ሆኖ ነው ምን ቆየው ፖስት ማናረገው ፍሪ ሆኖ እስከምናገኝ ድረስ ነው ሶ ይሄም የቶፍል ኦር ደሞ ILTS በነጻ የምትለማመዱበትና ፈተናውን በነጻ የምታገኙበት ይማለት ምንም ክፍያ አትከፍሉ ማለት አይደለም ስለዚህ ብሪቲሽ ካውንስል ሄዳችሁ ለመፈተን ቢያንስ ፈተናውን ተፈተናችሁ እንድትወድቁ እንድታልፉ ለማድረግ የሚያስችለውን በበቂ ዝግጅት መታረጉበትን መለማመጃና ኦንላይን የሆነ ትምህርት ለማምጣት ነው መንጠራው ማለት ነው ከተቻለና እንዲሁ በስኮላርሺፕ የሚሰጥ አይነት ከሆነ አም ኖት ሹር ገጠኛ ስላልሆን ቃል አልገባላችሁ እሱን ለማምጣት እንሞክራለን ነገር ግን ምን አልባት ደግሞ ላይክ ይሄንን ለማለማመጃውን ብቻ ይሰጡና ሌላውን ግን ከፍላችሁ እንድትማሩ አሜን ከፍላችሁ እንድትፈተኑ የሚደረግበት ሁኔታ አለ ከፍላችሁ እንድትፈተኑ የሚደረግበት ሁኔታ እንዳለ እናማቃለሁ ስለዚህ በቀጣይ ያንን ለማድረግ እንሞክራለን አብሮነታችሁን ስለገለጻችሁልን እናመሰግናለን አመልካቾች መልካም እድል